ዛሬ የምናየው ከዚህ ጀምሮ እስከ ማታ እስከምናይበት ቦታ ድረስ ጫካ የሚባለው ፕሮጀክት ነው። የአዲስ አበባን ግማሽ ወይም ከዛ ያላነሰ ቦታ ሊሸፍን የሚችል የወደፊት የከተማ ስሪታችን የሚያሳይ ነገር ነው። እንዴት እንደሚያያዝ በኋላም ገልጽላችኋለሁ፣ ግን መንገድ አለን። አንደኛው መንገድ ከዚህ ወጥቶ ወደ ቦሌ መታቆት በመድኃኒዓለም በኩል የሚያልፈው ሲሆን፣ ሁለተኛው መንገድ ግን በዚህ ጋር አቋርጦ ስታዲየሙ አካባቢ ላይ ይወጣልና ለምሳሌ እንግዳ ሲኖረን ከዚህ ጀምረን ኦል ዘ ዌይ እስከ ጫካ እንዴት እንደምንወስደው ለማሳየት ሞክራለሁ። ይሄ ጫካ መታየት፣ ይሄ ፓርክ መታየት ከዚህ ጀምሮ በኋላ እስከማቆማችሁ ቦታ ድረስ 70 ሄክታር ነው። እና ዊንዶስ ኦፍ አፍሪካ የሚባለው ትልቁ ፓርካችን የሚሰራው እዚህ ነው። ለፕራይቬት ሴክተር አውጥተን 30 ቢሊዮን ብር ነው ኮስቱም እንትን ያሉትና አሁን በጆይንት ቬንቸር እየሞከርን ያለ ነው። ዋነኛ አላማው ኤርፖርታችን የመጣ ሰው በቪአይፒ ገብቶ ዊንዶስ ኦፍ አፍሪካ ሾፒንግ ሞል አለ፣ ሱፐርማርኬት አለ፣ ምግብ ቤት አለ፣ ሻይ ቤት አለ፣ የሚታዩ ነገሮች አሉ። ማንም ሰው ቪዛ ሳይኖረው እዚህ ውስጥ ገብቶ ተዝናንቶ ልክ እንደ ኤርፖርት አካል ተመልሶ ሊሄድ ያስችለዋል። ይሄ መንገድ የመረጥንበት ዋናው ምክንያት ያው የቦሌ መንገድ እንደምታውቁት ብዙ ያማረም ባይሆን በህንፃ የተሞላ እና እናስፋው መንገዱን እንቁረጥ ግሪን እናርገው ምናምን ብንል ያው ኢትዮጵያ እንደማፍረስ ይቆጠራል። ትልቅ የሀብት የሚባል አካባቢ ስለሆነ ሰውም ጋር መነጋገር ከባድ እና ማታ ማታ ብዙ ጊዜ ቤት በኩል አድርገን ነው ከኤርፖርት ጀምሮ ሰው ምንም ሳናወራው ሳናስጎበኘው ስለ ሀገራችን ኢንፍራስትራክቸር ግሪነሪ እያደነቀ ወደ አንድ ስፍራ መድረስ የሚችለው የሚል ጉዳይ ይታሰብበት ነበር። ፋይናሊ በጣም ጥሩ ሆኖ ያገኘነው ይሄ መንገድ ነው። የመገናኛ መንገድ በደንብ ፎከስድ ሆነን 3 አመት ተሰራ ትራንስፎርም አድርገዋል። ምንም ለቦሌ ሳንጨነቅ ሳንገፋፋ ህንፃ ሳናፈርስ ሰው ጋር ሳንጨቃጨቅ በቀላሉ። ዋናው ምክንያት አብዛኛው በመገናኛ መንገድ ያለው ቦታ ወይ የመንግስት ነው ወይ የግል ከሆነ አጋግሎ የታጠረ ነው። ምንም እናፈርሰው ነገር የለም፣ የታጠረ ነገር ነው። 20 ሜትር ከመንገድ ገባ ብለን ብቻ ዛፍ በመስከን የኢትዮጵያን ፌስ መቀየር ይችላል። ያ ሁላችሁም እንደምታውቁት ለዜጎች ሲነገር ላይረዱ ይችላሉ። እኛ ግን ውጭ ሀገር ስንሄድ ኤርፖርት ጀምሮ ጽዱ መንገድ ግሪናይ ነገር ስናይ እንቀናለን። ታውቃላችሁ፣ እኛም ሀገር ሰው ሲመጣ አሁን የመጡ ሰዎች ይናገራሉ፣ እንዴት ነው ሀገራችሁ ንጹህ ሆነ ግሪን ሆነ ምናምን ይላሉ። ችኑ ማለት ነው። ይሄ በሚያልቅበት ሰዓት ግን ካለምንም ጥርጥር የኢትዮጵያን ገጽታ በከፍተኛ ደረጃ ከፍ ያደርገዋል። ዋናው ጉዳይ እንድትይዙ የሚፈልገው ከዚህ ቆርቆሮ ጀምሮ የዊንዶስ ኦፍ አፍሪካ አካል ነው። እቺ ቤት ነው ያለችው እንጂ ጀርባ በሙሉ የኛ ነው። ከዚህ ጀርባ ያለው በሙሉ ዊንዶስ ኦፍ አፍሪካ ነው ማለት የፓርኩ አካል ነው። ከቪአይፒ ጋር ወጥቶ ልክ አድዋ ፓርክ የሚባለው ማለት ነው ዊንዶስ ኦፍ አፍሪካ እሱ ነው። በዚህ ጋር ይመጣል መንገዱ። እዚህ ጋር ተመልከቱ፣ የድሮ ቀለበት መንገድ የተሸነሸነ ነው። ይታያቸዋል፣ መሀል ላይ ያለ በግራ ቀኝ ያለ ፐርፐዙ ግልጽ አይደለም፣ ግን ተሸንሽኗል። ይሄ ደግሞ መንገዱን ጠባብ አንዳንዴም የተጨናነቀና ለመንገድ የማይመች አድርጎታል። በቂ ሳይዝ ነው ያለው፣ ግን በመሸንሸኑ ምክንያት ውበቱን አጥቷል። አሁን የተፈለገው ይሄን በማጥፋት ልክ ውጭ ሀገር እንደምናየው 5 ሌን ያለው ሰፋፊ መንገድ እንዲሆን፣ ግራና ቀኝ ግሪን እንዲሆን። መንገዱ እዚህ ጋር ከወጣ በኋላ ይሄ የዊንዶስ ኦፍ አፍሪካ የሚባለው ፓርክ እስከ ኢምፔሪያል ብሪጅ ድረስ ይሄዳል። ጫካው እንደምታዩት ሰው ከቪአይፒ ወጥቶ በዚህ መንገድ መጥቶ ኢምፔሪያል እስከሚደርስ ድረስ በዚህ ሳይድ ዊንዶስ ኦፍ አፍሪካ አለ። በዚህ ሳይድ ደግሞ ተመልከቱ የስታዲየሙ ከዚህ ጀምሮ ኦልሞስት እስከ ኢምፔሪያል ድረስ የስታዲየሙ አካል ነው። ስለዚህ ማንም ሰው ከቪአይፒ ተርሚናል ካወጣ ነው በኋላ እዚህ መንገድ ሲደርስ መንገዱ አይታችሁታል፣ አፍርሰነዋል። ትናንት ያልኳችሁ ይሄ ነው። ይሄ መንገድ በዚሁ መንገድ ነው እየፈረሰ ከታች ቃሊቲ የሚደርሰው። መሀል የተሸነሸነው ጠፍቶ 5 ሌን ሆኗል። የሚቀረን በጎን ወክወይ ባይክሩት እና ዛፍ እዚህ ጋር የሚተከለው እንደ ትናንት ነው አይደለም። በመደዳ እንደዚህ ከአምስት እስከ 10 ዛፎች ይተከላሉ። ከጀርባ ምንም አይነት ቤትም ስራም ቢኖር እንዳይታይ ማለት ነው። ልክ ውጭ ሀገር እንደምታውቁት ጫካ የመምሰል ፊልድ ይኖረው ነው።
ويندوز اوف افريكا ب بي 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 تجمروال ديزاين አልቋል ايه ሁለቱ በሶስት አመት ውስጥ መልክ ከያዘ መንገድ ኦሬዲ እየሰራን ስለሆነ ፋክቸር ማመሳሰል ብቻ ነው ከዚህ ጀምሮ ቢያንስ እስከ ኢምፔሪያል ጋር ያለው እንደምታዩት ሰፊ መንገድ ነው ግራና ቀኝ ወኮ ያለን ዛፎችን ተክላለን አሻግሮ የሚያይሰው ካለም ትልቅ ስታዲየም ግሪናይን የሚያዩ ወደዚህም ቢሆን በጣም ምርጥ ፓርክ ነው የሚያዩ ከዚህ ጋር ስንደርስ የመጨናነቅ ነገር ስላለው መንገድም ስላለ ባይፓስ ብሪጅ አለ። ይሄን ባይፓስ ብሪጅ ሁለት መንገድ ያለው ነው። ለምሳሌ እንግዳችንን ልክ እዚህ ጋር እስክናመጣው ሰፊ መንገድ ያያል፣ ግሪነሪ ያያል። ልክ እዚህ ጋር ደግሞ ሲመጣ የከተማ ፊል ከተማ የመምሰል ቤቶች ፎቆች የሚታዩበት ነው። ልክ ብሪጅ ከወጣን በኋላ ወደ ገርጂ የሚሄደው መንገድ እና ወደ ቦሌ የሚሄደው መንገድ ከዚህ ቀደም ከነበረው ተሻሽሏል። ልክ እንደተናንትናው ሃይዌይ ሆኗል። ይሄኛው ይሄው እንደምታዩት ወደ ገርጂ ድሮ ጠባብ ነበር ታስታውሱ ከሆነ አሁን ትወይ መንገድ ሆኗል። ወደ ቦሌም ትወይ ተገናኝቷል ማለት ነው። ደምኒት ብሪጁን ክሮስ ስታደርጉ ደግሞ እንደገና መልኩ ይቀየራል። ስለዚህ ብሪጅ ያለበት አካባቢ ከተሜነት ያለው ማለት ነው። ይሄም የመንግስት ነው። ይሄም የመንግስት ነው። ሜቴክ ነው። ድሮ ሆቴል ነበር ሜቴክ የገዛው እንደምታውቁት። ከዚህ ጀምራችሁ ተመልከቱ። በግራ በኩል ይታያችኋል። በግራ በኩል የምታዩት ቆርቆሮ በሙሉ የኛ ነው። ይሁት እና ምንም ምን ሰራው ምናምን ሳይሆን በቃ አጥራፍስን ዛፍ መትከል ብቻ ነው። ኦልሞስት እስከ ላይ ድረስ ከድልድዩ በኋላ ክፍት ነው። ወደዚህ ተመልከቱ። ይኸውላችሁ ስቶር የሚመስል ነገር ነው። የግለሰብም ይሁን የመንግስትም ይሁን ምንም በቃ ስራ የሌለው እንደ ቦሌ የማያጣላ አጥር ብቻ አፍርሰን ዛፍ በመትከል አካባቢውን ቀይራለን። ልክ እዚህ ድረስ ከመጣ በኋላ ከዚህ ጋር ጀምሮ ኦልሞስት እስከ መገናኛ ጫፍ ድረስ አመሰግብል ይሁት የሚያክለው ከተማ ልንሰራበት እንችላለን። ግን ለጊዜው ተውት እና እሱን ይሄን አጥር አፍርሰን 10 ሜትር ዛፍ እንተክላለን። ከኋላ አሮጌ መኪና ይቀመጥ አሮጌ ፎቅ ይቀመጥ ችግር የለውም። በዚህም በኩል ብታዩ እዚህ ጋር እስከሚደርስ እቺ ቤት አለችን እንጂ እስከዚህ ቤት ድረስ ክፍት ነው። አይታችሁ ከሆነ አብዛኛዎቹ ሊስተካከሉ የሚችሉ ናቸው። ብዙ ወጪ የሚፈጠው አይደሉም። አንበሳ ልክ እዚህ ጋር ሲደርስ ያሁኑ መንገድ እዚህ ጋር አልቋል። ከዚህ ጀምሮ እስከ መገናኛ ያለውን በዚህ አመት እንጨርሰዋለን። መሃል አንስተን የምታዩትን ስፋት የያዘ መንገድ ማለት ነው። አሁን ተመልከቱ። አንበሳ ለቀ እዛ ጋር አይደለም። ከዚህ ግቢ ጀምሮ ደግሞ የኢትዮጵያ ፕላስቲክ እዚህ ጋር ድረስ ይመጣል። በዚህ ጋር ደግሞ ኒያላ ሞተርስ ነው። ዘ ኦንሊ ቢልዲንግ ያለን ኤንኪዩአይ ነው። ኤንኪዩአይ የሚያስጠላ ነገር የለውም። አዲስ ገና ያላለቀ ቢልዲንግ ነው። በፈለጋችሁት ስታንዳርድ ለማየት የሚያስጠላ ነገር የለውም። ውስጡም ጸዳ ያለ ነው። አጥሩም ክፍት ነው። ብዙ የሚያስጠላንና ምን እናርገው ብለን የምንጨነቅበት አይደለም። አዲስ ነው፣ አላለቀም። ሜቢ አንድ አመት ወጣ ነው ጽድት ብሎ ያልቃል። ከዛ በኋላ አጥሩም ብቻ ከፈትፈት ማድረግ ይጠበቅብናል። ልክ እዚህ ጋር ስንደርስ ይሄ ፍርድ ቤት ሃውሲንግ የተሰራበት ቦታ ነው። እንጃ ይታያችሁ ከሆነ አላቅም፣ ዝቅ ብላችሁ ከዚህ እስከ መገናኛ ዛፍ ነው። ይታያችኋል። መንገዱን አስፍተን ትናንሽዬ ዛፍ እንጨምራለን። በቀኝ በኩል ደግሞ ተመልከቱ። ቅድም ከአንበሳ ወጣን አይደለም። አይቪኮ ነው ኦል ዘ ዌይ አሚቼ እስከ በቃ መገናኛ ድረስ። በቃ ደንቃራ ነገር አለ ከተባለ የፍርድ ቤቶች ቤት፣ የደረጃዎች ኤጀንሲ፣ በጣት የሚቆጠር 10 የማይሞሉ ፎቆች ካንስተቀር አብዛኛው ዛፍ ተክለን ንጹህ አድርገን እናሳምር የሚያስችለን ኢንቫይሮንመንት ነው። አላየነውም በዛ መንገድ ግን ሲታይ ያቅም አለው። በቃ እንደዛ ብለን መገናኛ ጋር መጣ ማለት ነው። ስለዚህ አሁን ከቦሌ ቪአይፒ ተርሚናል የተቀበልነውን ሰው ግሪን ነገር ንጹህ ነገር እያየ ምናልባት አልፎ አልፎ ትንሽ ከተሜ ፎቅ መሳይ ነገር አይቶ መገናኛ ጋር ይደርሳል። መገናኛ ጋር ሲደርስ በላይኛው ብሪጅ እናመጣዋለን። ትንሽ እንደምታዩት መገናኛ ክራውድድ የሚባል አካባቢ ነው። በጣም ብዙ መኪናዎች መጨናነቅ አሉበት። ይሄ በዚህ በኩል የምታዩት የዲዛይናችን አካል ነው። ከዚህ ጀምሮ እስከ ላይኛው ድረስ ልክ እንደ መስቀል ስኩዌር እንዳለው ፓርኪንግ በሙሉ ይሄ ባስ ይሄ ሰው አይታይም። ታች የሚገባው ታች ይገባና ዲዛይኑ አልቋል። ይሄን በነገራችን ላይ ሙሉ በሙሉ የታክሲ ሰርቪስ የምናምን ሰርቪስ እዚህ ውስጥ የሚደበቀው ከዛ እየወጣ ወደ መንገድ ይወጣል። አሁን ውጭ የምናየው ነገር አይኖርም። ግን እንግዳ ሲኖር ተመልከቱ፣ ወደዚህ ከተማ ነው።
ላይት ሬልዌይ የሚታይበት ሰፊ መንገድ የሚታይበት ፎቆች የሚታዩበት ወደዚህም እንደዚሁ ከተማ ነው። ትንሽ የሚያስጠላውና بنሰራበት የሚያስብለው ነገር እዚች ከባቢ ያለችው የመኪና ነገሯነት እንጂ አጠቃላይ ሲታይ እንደንግዳ ብዙም ይደብር አይደለም። መኪናው ስለማይመቸኝ አልነገርኳችሁም እንጂ ከዛ ጀምራችሁ ግን ጫካ ይታያል። ከቦሌ ጀምራችሁ ቀደም ካልኳችሁበት ምንድነው ያ ተራራ ያላችሁ የምትሄዱት ልክ መገናኛ ላይኛው አደባባይ ጋር ስንደርስ እዚህ ጋር ስንደርስ ምን ቸገረን ወደ ግራ ከታጠፍን አሁንም ያ የከተማ የሚመስለው ነገር አለ ያልጸዳ ነገር አለ እና አይመችም። እስከዚያ ሳምረን ወደ መርካቶ እንገባው ነበር። በዚያ ምክንያት በዚህ ቀጥታ ቀደር ነው እስከ ጫካ ጌት ድረስ 1 ኪሎ ሜትር አይፈጅም። ከዚህ በኋላ ያለው ይሄን ለመቅደድ በጣም ብዙ ቀን በእግራችን እዚህ ጥንጓዝ ነበር። መንገድ የለም መኪና የለም በጣም አስቸጋሪ ነው የነበረው ይሄ መንገድ። ይሄ አደባባይ ይነሳል ልክ ቅድም እንዳያችሁት መንገዱ በዛው ስታንዳርድ መጥቶ እዚህ ጋር ነው ግጥም የሚለው። እንደምታዩት ይሄ አንዱ መንገድ ነው ልክ የቅድሙ ስታንዳርድ ነው። አካፋይ መንገድ አለው ወኮይ አለው ዳርና ዳር ግሪነሪ አለው። ቅድም የነገርኳችሁን ፊሊንግ ምንም ሳታጡት ጫካ ጌት ጋር ትደርሳላችሁ። በዛ ብንሄድ ግን መንገድ አውጥተናል ያው አንድ ፎቅ ያምራል አንዱ አያምርም አንዱ መንገድ ያው ምታቆት ነው የኛ ነገር ማለት ነው። እና ሲምለስሊ አንደርስ መንገዱ ጋር በዚህ ሲሆን ግን ፓርክ ነው። እዚህ ጋር ምሳሌ ዛፎች አሉ አሳያችኋለሁ ይታያችኋል ክፍት ክፍት እንደት እንደሆነ። ከዚህ ጋር ጀምሮ ዛፎች አሉ ሳንደርስም የነበሩ ይሄን ያቆያ ክፍት ያደርግነውኛ ምን ተክልበት ነው ያላነሳናቸው ቤቶች አሉ ምን ተክልባቸው ቦታዎች አሉ። ግን እዚህ ጋር ስትደርሱ ጥዳለ እንደምታዩት ይሄ ጫካ አይደለም። ይሄ ጫካ ሆኖ ሳይሆን ጫካ ሳይደርስ የነበረ ዛፍ ነው። ዛፎቹ ከዚህ ቀደም እዚህ አካባቢ ይደርሳሉ። ሰው ቀስ እያለ እየሄደ ነው። ይሄ ሁሉ የምታዩት የጠጋ ይወጣል። እንግዲህ ከተሳካልን ይሄን አካባቢ ትንሽ ካሰማመር ነው። በዚህም ዛፍ ነው እንደምታዩት ይታያችኋል። ጫካ ነው በግራ በኩል በላይ በኩልም ጥድ ነው ጫካ ነው ይታያችኋል። ሰውየው ንጹህ መንገድ ንጹህ ወክወይ ካለ እነዚህን አፈሮች ካስተካከል ቀድም ቦሌ አካባቢ ያያቸውን ጸዳ ያሉና ፊውቸሪስቲክ ግሪን ሲቲ ነገር ፊል ያደረገ ሳይበላሽበት ጌታችን ጋር ይደርሳል ማለት ነው። ይሄ ምንድነው አላማው? አንዳንድ አገር ስትሄዱ ኤንድ ቱ ኤንድ ምርጥ መንገድ ምርጥ ግሪን አይታችሁ ሆቴል ትደርሳላችሁ። አንዳንዱ ጋር ደግሞ ቦግልም ነው ያምራል ይበላሻል ያምራል ይበላሻል። እኛም ጋር ያለው ነገር ቦሌ አይታችኋል። አሁን አበባ እያነሳ ነው አይታችኋል አይደል? አንዴ ያምራል አንዴ ቆሻሻል አንዱ ፎቅ ቆሻሻ ነው ምናምን ነው። በዚህ በሚሆንበት ሰዓት ግን በእርግጠኝነት 2-3 አመት ውስጥ አብዛኛው ነገር በደንብ ይታያል። እዚህ ጌት እስከምንደርስ ድረስ ምንም አይነት የሚረብሽ አይን የሚይዝ ነገር ሳያይ የሆነ እንግዳ ጌታችን ጋር ይደርሳል። ይሄ ነገር ያስፈልገው አስተርጓሚ ያስፈልገው አስጎብኚ ያስፈልገው ሰውየው መኪናውስ ብቻ ሆኖ ግራቀኝ እያለ ጌት ጋር ሲደርስ የሚቀበለው ሳውዝ ጌት የሚባለው የኛ በጣም ትልቅ ጌት ነው። ይኸውላችሁ መንገድ እንደዚህ እያለ መጥቶ ይሄ ነበር ድሮ መንገዱ። ይሄን መንገድ አስፍቶ የቅድሙ ስታንዳርድ ሆኖ ይመጣል ማለት ነው። ፈርሷል። እዚህ ጋር እንደምታዩት ልክ በቅድም ባያችሁት መንገድ ስታንዳርድ መጥቶ የኛ አጥር የኛ ጌት ይኸው ከዚህ ጀምራል። ይሄ ሁሉ አፈር ቁፋሮ የምታዩት የኛ ጌት ስራ ነው። ጌቱ ወደ 20 ሄክታር የሚጠጋ ልክ እንደ ፍሬንድሺፕ አይነት ፓርክ አለው። በጣም የሚያምሩ ዲዛይኖች ናቸው ያሉት። ትልቅ ጌት ነው። ዋናው ጌት ግሬስፉል ጌቱ 260 ሜትር ነው። ይሄ ጌት ከሆነ በኋላ እዛ የምታዩት ውስጥ ያለው አሁን ክሬኖች ካሉበት ጀርባ ያለው ይሄ ግን እንዳለ እንትኑ ራውንድ አባውት ነው። ከዚህ ፓርኪንግ ኤሪያ ጀምሮ ወደ ታች ያለው መንገድ ወደዚህ ወደ ምንሄድበት ያለው መንገድ የሚኒስትሪያል ኦፊስ ነው። የሁሉም ሚኒስትሪያል ኦፊስ ዲዛይን ያው አልቋል ታውቃላችሁ ስላልጀመርንም እንጂ ሁሉም ሚኒስትሮች ውጭ ጉዳይ መከላከያ ምናምን እያለ እዚህ አካባቢ ነው የሚሆነው ማለት ነው። ድንበራችን በዚህ ቦታ ይሄ ሪቨር ነው። ይሄ ሪቨር እዚህ ጋር ብሪጅ የምታዩት ድንበራችን ናት። ይሄ እዚህ ጋር መጥቶ ይሄዳል። ይሄ መሀል ብረቱ ጥቁር ነው ከለሩ ፋይናል እንትኑ ያምራል። ግን ዋናው እንድታዩ የፈለግኩት ከአጥሩ እስከ መንገዱ ሰፊ ቦታ ትተናል። ለምን ተውን ነው እንደዛኛው ፓላስ መንገድ ዳር እንዳይመጣ የግሪን ፓርክ ላንድስኬፕ ዲዛይን አለው። ዝም ብለህ የምታየው እዚህ አካባቢ በቃ ፓርክ ነው የሚመስለው። ልክ ማንንም ሰው ኢንቫይት የሚያደርግ
ግሪን ክሊን ፓርኪንግ ያለው ሁሉንም ሰርቪስ መስጠት የሚችል ኢንቫይሮንመንት ነው ገና ጫፉ ማለት ነው ሳንገባበት ውጪ በራሱ ይሄም ያልቀበት ጊዜ እና የሚፈጀው ኢንቨስትመንት ምንከተለው የፋይናንሻል ማግኛ መንገዶች ተፈጠኑና በሙሉ ህልሞቻችንን ካሳካን ምንም ጥርጥር የለው የኢትዮጵያን ገጽታና መልክ በከፍተኛ ደረጃ ይቀይራል። ይሄ ራውንድ አባውት ነው። ይሄ ዚጋ ሌክ ነው ያለው። ይሄ ራውንድ አባውት ያ መምጫና መሄጃው መንገድ የሚከፍል ነው። ከዚህ ጀምሮ ይሁን እንደምታዩት እነዚህ መንገድ ታያችሁ ከሆነ 260 ሜትር ነው። ኦልሞስት 3 ስታዲየም ነው የጌቱ ሜን ጌቱ ራሱ ማለት ነው። 3 ስታዲየም ያክል ጽፋት አለው። የፕሬስ የሚሰጥበት አለ፣ ሴኩሪቲ ቦታ አለ፣ ፓርኪንግ ቲኬት የሚወሰድበት አለ። በጣም ሰርቪሶች አሉት ግን በጣም ግሬስፉልና ትልቅ ነው። ከሱ ውጪ ያለው ነው ከ20 ሄክታር በላይ የሚሸፍነው ቦታ። እስካሁን ያየነው ቦሌን አየን፣ ዊንዶን አየን፣ ስታዲየም አየን፣ መንገድ አየን፣ ኮኔክቲቪቲ አየን፣ ሳውዝ ጌት አየን። አሁን ወደ ኮምፓውንዳችን ገብተናል። ኮምፓውንዳችን ይሄ አንደኛው መንገድ ነው። ዋናውን ተምፈልገው እዚህ ጋር የምታዩት ዳክት የተቆፈረው ኦል ዘ ዌይ እስከ ጫካ ታዩታላችሁ። በአፍሪካ በሙኒሲፓል ሲስተም ጫካን የሚያክል ፉሊ ኢንተግሬትድ ሲስተም አታገኙ። ፋይበር የለም፣ መብራት የለም፣ ኤቭሪቲንግ የተቀበረ ነው። በሰው ቁመት ነው። ሰው እየሄደ ሜንቴን ያደርገዋል። ለምሳሌ ኢሪጌሽን ሲስተም የተበላሸ ካለ ከስክሪን ነው የምናየው። ኢሪጌሽን አለ የለም ሳይሆን ስማርት ሲስተም ስለሆነ ኤቭሪቲንግ ኦቶሜትድ ነው። አሁን ስለጫካ ብዙ ተረሰምተናል አለ። በ17ቱም ራሱ ዩኤን ሰርቲፋይ ያደርገዋል። በጆብም በክሊንነስም በሙኒሲፓል ሲስተምም በፈለጋችሁት መመዘኛ እነዛን የደህንነት ቅነሳ ዋና ዋና ግቦች ለማሳካት በሚያስችል መንገድ ነው ዲዛይን የተሰራውና አንዱ ግቡ በሁሉም ሰርቲፋይ መሆን አለበት። ሰርቲፋይ ሆነ ማለት በዓለም ላይ በቀላሉ ማንም ሰው ሊጎበኘው የሚፈልገው ሰፈር ሆነ ማለት ነው። በጣም ብዙ ፕሮጀክቶች አሉ እዚህ የሚሰሩ። እዚህ ጋር በግራ የምታዩት ሲሚንቶ የሚዘጋጅበት ነው። ቆርቆሮ ቤቷ ማደያ ናት። እዚህ ያሉ መኪናዎች ማደያ የሚሆኑት እዚህ ነው። ይሄ ካምፕ ለአንዱ ፕሮጀክት ግራንድ ሰርክል ሃል ለሚባለው ፕሮጀክት የተሰራ ካምፕ ነው። ይሄ መንገድ የምታዩት በኋላ የምናየው መንገድ፣ ሁለት መንገዶች አሉ፣ ሀይዎች አለ፣ ሁለቱን የሚያገናኝ ያቺ ጉብታ ግን የፓላስ ሆቴል የሚሰራበት ነው። ከፈረንሳዮች ጋር ነው የምንሰራው። ሆቴሉ ሲሰራ ቅድም ያልኳችሁ እንግዳ መጥቶ የሚያርፈው እዛ ነው። ልክ ብዙ ሀገር ፓላሶች ጎን ሆቴሎች የሉም? ትላልቅ ሆቴሎች እዛ ያርፋል። እዛውኑ ከተማ ያደንቃል፣ ኢንቫይሮንመንት ያደንቃል። ወደኛ አልመጣም እንግዲህ፣ ወደኛ ሲመጣ ደግሞ የሚያዩን ታያላችሁ። ይሄን ፉሊ ያየ ሰው ደክቱን ተመልከቱ። እዚህ ጋር እየተደፈነ ነው። በቀኝ በኩል ተመልከቱ፣ ከላይ ጀምሮ እየተደፈነ እየተደፈነ እንደዛ ይሄዳል። ውስጡ ማንኛውም ማኒሲፓል ሲስተሞች ይገባሉ። እንድታዩትና እንድትማሩ የምፈልገው ፖይንት አለ። ቅድም በሳውዝ ጌት ያለውን ግሬስፉል ቦታና ዲዛይን አንስቼላችሁ ነበር። ይሄ ደግሞ ዌስት ጌት ነበር። እዚህ ጋር ቪው ፖይንት አለን። የሳውዝ ጌቱ እንደ ቅድሙ ትልቅ አይደለም። እዚህ ጋር ሆኖ ግን ሰው ያኛውን ፓርት ለማየት እድል ያገኛል። የሚገርማችሁ ነገር ከተማው ውስጡ ነው የሚያስጠላው እንጂ እዚህ ሆነን ስናየው በቃ የትም ዓለም እንዳለ ምርጥ ከተማ በሉት። እንዴት ነው አላውቅም። የሚታየው ፎቅ ብቻ ነው የሚታየው። ምንም ቆሻሻ ሻቢ ነገር አይታይም። በአእምሯችሁ እንዳስቀሩ የምፈልገው ይሄ ኦልሞስት ለገጣፎ ጫፍ ያለ አካባቢ ተራራ ነው። ተመልከቱ። ከዛ ተራራ ጀምራችሁ ቦታውን ተመልከቱ። እስከ ቢሾፍቱ መውጫ ጎሮ የሚባል ሰፈር ድረስ ሜዳው ይሄ ነው። አሁን ያንም ያክል ሰፊ ቦታ ፕሮፐር የሆነ ሪል ስቴት ከሰራን 1 ሚሊዮን ሰው ሊይዝ ይችላል። ይሄ እያለ ነው በቦታኛ የምንጨቃጨቀው። ለምን ወጣ ብለን አናይም? ተቀምጦ ነው እዛ በሀሳብ የሚነታረከው እንጂ ምን ሀብት እንዳለው ወጣ ብሎ አያይ። ይሄን ቦታ ስታዩ ምን እንደሚያዳርቀን እዛም አይገባችሁም ማለት ነው። በነገራችን ላይ ይሄ ሌከር ራውንድ በጣም ይገርማችኋል። የዛሬ 2 ዓመት ተኩል ምናምን ብትመጡ ያው ይሄ መንገድ የለም፣ አልተተከለም፣ የተቆፋፈረ ቦታ ነው።
بقى من اللي هون هي نجر إنه يهونال إنه ملكيزة اللي بيلو قدر أساسا بينه. أونغن بديزاين أشي مثلاً everything in place هونال. ميكران نجر beautification بتشان. إيه متعود كونكريت 5 سنتيمتر لكن the friendship square and that loading guy. Finally ميكمل تقال شو هذا من اللي بتوكل نارق بات ملوا ملوا اللوس. إيه كونكريت يتسرعوا لأمس متو أمت نيجا لقلت الرجوم. أون يهاجرات كونتينيتي لاي. إيش أكابز يوت أبز يجيب بابا بوليتيكا لاي. يا اللوس وش مجنزة يا اللبات شو إيه سرعة يتسرعوا لا حياة جينيريشن نو. تهل توبون كلمة جنن. خلت صوت بيليان بركوست ميارغو دكتور تكبروان. يزار مس بتمتو بقى توبو بتشانو بملو. بوهلا لالكوا تشو بارفاز ميول مان. هي بتشان اللهم بايزاي. كذي سايز أراد تامس كف ميلوالو صوت ميان سوار. أصلا يا شوال بيجي بتوخا غنين كفتة بوتا. هلو نيتركو يثات ترانو. غبتة مينتي مارغة ماسشر مال. كذي سايز بلاي. سفا سفا يالو. بيانس ولس صوت سيبور لا يالو. ورتاش دم أصلا يا شوال بتأم بزوالو. كفتنيا يهونا نيتورك تاتشال لمالتي. أونك أنا تبغى سمعت وهم سيشفن كونكريت هتايو مارلم كونا كزي بوهلا نان تغني نتن بتشن غاها شو ولا تاتش بيتك أببرة ولا لاي ميسر راند الله سو إيه تنشو ليكنا بتنشو ليكنا بتلقو ليه مكاكن 10 متر وتر فولال كزي ودا هولا تاني وتلقو ليه جبتو كذا ودا ريزرفير جبتو إن ده اللي هو تمام لسيمتر جن وترفولو زي كاي بنونا ميرب بشاينت ايه متاوت دين جاي بمولي هون بتوانا لما وترفولو ناتشرال اللي مثل نص نور الناي ولا صوص ساعات زناب زنبو نان ستوب زنبو كسلاسة دقيقة وارد ماشي أبتا واتا جيني زخول زنابو كدن بايا تمن قد ساكارغو وده ليكو تشاس قبا إنا كذا نلعب على سنوتا درك انتر من ناقيني ما لازدان كهولم نيتوك وده عندي وده سلمي فاسنو يتاقينيو ولزيغا عندهم في الله ايه عم في بس كسوس متوسو ييزال بلا عند متاوت ليلا اسفالت على مغبي الله كلاي طلع الله اسكاون يسرناچو ليكوچ نا زيغا لو ديفرنس ام فريندشيب مكلاكيا بتيدو متاغن بنفلك وهاوچون بتوبو بفان تنسبال لنج منغد يلن ازي كن كفلك نغا يهن واندال راسوس انشلال كتاش بجبر بيشا كفتال باندي وهاو هيدا مينتنانس ينور اديس ورغت از ايه نو ليلاو سمون انسيتشالو كغري ود غرين بيي نبر عللا ايياو زمبلو بدنغت يونه نغر عللا ايه با اديسو توت با اورجانيزيشن توت يا غرين اريا اريجيشن سيستم نو مندنو علاماو لمثالي كونكريت بنعرغو هين نغر لك تو بومب بنقبر وهاوچو بيمطو بسات انزي افر بمولو يهدال غريت بار بيت مكنيات كونكريت ساتاي يريجيشن سيستم نو يالو معناتنو ناتشورالي يتسماما بنغراتين لا جراند سيركل حال ازي غا بيتشا يالو اهون دوازا متايوت معناتنو ليك اراوند جراند سيركلن چمرو بيتشا اهون يالو بتن بالاس يبلطال سايزو ذا هول بالاسو يبلطال كلو نغ يتغناني سم تنش يمسلال انجي ليهد بيت بتل ازي غا بيتشا تشرسو تلقت بيتشا سايون سيملس نو ياندانو كاوند بوتا اون اندتاي ترغو يتسرا نو جن بتام بتام سفي نو በዚህ ውስጥ የተቀበሩ በጣም በርካታ ቱቦዎች አሉ። በዚህ ደረጃ የተቀበረው ከታች ጀምሮ የተቀበረ እዚህ ሁሉ ጋር ብትሄዱ በዚህ ደረጃ የተቀበረ ታገኛላችሁ። ውስጥ ለውስጥ ያለው ለማወቅ ማኑ። ከዛ በኋላ አፈር ተሞልቶ ምናምን ተሞልቶ ነው አሁን የደረሰበት የደረሰው እንጂ ታች ነበር አብዛኛው ታይም ቴኪንግ እና ከባዱ ስራ የነበረው። ሰራን በኋላና ውሃ ከሞላን በኋላ እነዚህን ድንጋዮች መደርደር አልቻለም እንደምታዩ በጣም ከባድ ከባድ ድንጋዮች ናቸው እና ውሃውን አውርደን ክሬን ገብቶ እዚህ ድረስ ገብቶ ነው በጣም ሁለት ሶስት ወር ፈጀ ነው ይሄ ድንጋይ ድርደራ አሁን እንደምታዩት አይደለም በኋላ ከቅድሙ ልክ በየደረጃ ነው ውሃ ይፈሰሰ ይፈሰሰ እዚህ ይደርሰው አስበው ተርፎሎም እንደሚያክል ማለት ዋናው ግን ድንጋዩ ከተሸፈነ በኋላ ይሄ ክላዲንግ ከተሰራ በኋላ እነዛ ትላልቅ ድንጋዮች ባይኖሩ በኋላ የወተር ፎልስ አይሰማም ዋ ምን ነገር አይኖርም እሱን ለማምጣት ያኛው ለክ አፈሰስ ነው አፍሰን ክሬን ገብቶ ነው ሲደረደ ይከረመው ማለት ነው አሁን እንደገና ልሞላ ነው አሁን
ሁለተኛው ይሄ ባለፈው ክረምት ያዝነው ውሃ ነው። በክረምት ጊዜ በክረምት በጥኖሮ እዚህ መንገዱ ጫፍ ድረስ ሙሉ ነበር። አሁን በመስከረም አጋማሽ ጀምሮ እስከ አሁን አልዘነበም ማለትም ይሄን ሁሉ ቦታ ስናጠጣ የነበረው በሱ ነው። ይልክ ነው በቱቦ ይሳብ እንዳለፋም እንዲየሳብን አካባቢ ወሙ ይጠጣው በዚህ ውሃ ነው። ይሄ ውሃ ሚኒመም እስከ ዲሰምበር ድረስ ይሄድልናል። የምታዩት ኦሬዲ የተዘጋጀ ነው። ብረት ነው መጥቶ ይታሰራል። ማሰሪያ ሁሉ ተደርጎበታል ይታሰራል። በአንድ ወር ውስጥ ነው ጥላው እንዳለ የሚቀመጠው። ሼድ ማድረግ ብቻ ነው። እዚህ ሆናችሁ ቅድም ያልኳችሁን ቪው ወደዛ ተመልከቱ። ወደዚህን ተመልከቱ። ግሪነሪውን ተመልከቱ ምን እንደሚያክል። እዚህ አካባቢ 100% ኢንዲጂነስ ነው የሚሆነው። ኢንዲጂነስ ሲሆን አንደኛ ጫካ ነው የሚሆነው፣ አትገባበትም። ሁለተኛ እንደዚህ ዝም ብሎ አይረዝምም። አሁን እዚህ ሆነ ያለው የከተማው ቪው እንደዚህ ያለ የሚሆነው ጫካውም ታለ ከተማውም ታያለ። ሶስተኛ ደግሞ ኢንቫይሮመንቱ ይጠብቅልናል ማለት ነው። ኢነር ሌክ ዙሪያ ለመዞር 25 ደቂቃ ይወስድባችኋል፣ አውተሩን ሳትጨምሩ ማለት ነው። ይሄ እዚህ ጋር ላሉ ቪአይፒ ጌስቶች ሬስትሩም፣ ቪአይፒ ላውንጅ፣ ኮፊ ሾፕ አሉ። ለምሳሌ ክብር እንግዳ እዚህ ተቀምጦ ሻይ ጠጣ ቆይቶ በኋላ ሊወጣ ይችላል ንግግር። እንደዛ አይነት ነገር ለማድረግ የሚያስችል ነገር አለ። ሁሉም አይነት ሰርቪስ መስጠት የሚያስችል የሴት የወንድ ማረፊያ፣ ሽንት ቤት ምናምን ሁሉ ነገሮች የተሟላ ነገር አለው ቦታው። አብዛኛው የሰራነው ስራ የኢትዮጵያን ተች እንዳያጣ ማለት በኋላ ላይ ዝም ብሎ ወግ ወግ ነገር እንዳይሆን በእኛ ሰዎች ደግሞ ከዚህ የሚሰሩትን ሰዎች ሁሉ ጋር ኦብዘርቭ አድርጉ። እያንዳንዱ ጋር ባይ ዘ በሺ የሚቆጠር ሰው እዚህ ግቢ ውስጥ ያለው ዝም ብሎ ሰው እንዳይመስላችሁ፣ ሁሉም ሰው ኢትዮጵያዊ ነው። ይህም በመስራት ገንዘብ ማግኘት ብቻ ሳይሆን ምን ያክል እውቀት እያገኙ እንደሆነ ማሰብ አትችሉ። ሁለት ሶስት ቻይና በዲዛይን ከሚያግዙ ውጪ ምንም ሰው የለም። ኮንትራክተር ምንም ኢትዮጵያዊ ነው ሙሉ በሙሉ። ይሄ ድንጋይ የምታዩት ክላዲንጉ ሁሉም ጋር የምታዩት ዝም ብሎ የውጭ ነገር እንዳይሆን በሌላ መንገድ ደግሞ ቺፕ እንዳይሆን ተመልከቱ። ወኮዩም ክላር ተደርጓል። ተመልከቱ ፊኒሽንጉን እንዴት አርቲስቲክ እንደሆነ። ልክ ጎርጎራ እንደሰራነው አይነት ነገር ነው የተጠቀምነው የድንጋይ አፕሮቹ። ፉሊ የስማርት ሲቲን ክራይቴሪያ ያሟላ ነው። ይሄ ሎቢው ነው። ውስጥ ሰርቨር ሩሞች አሉ። ውጭ ናችሁ እንደምታዩት አለን። በጣም ሰፊ ቦታ ነው ያለው። ይሄ ልክ ዳታ ሴንተር የምንገነባበት ነው። ሽንቴቶች አሉ፣ ኦፊሶች አሉ፣ ሪሴፕሽን ቦታዎች አሉ፣ ስክሪኖች ይለጣጠፋሉ። እዚህ የሚመደቡ የአይቲ ፕሮፌሽናልስ ዘ ሆል ኮምፓውንዱን ቨርቹዋሊ ኮንትሮል ያደርጋሉ ማለት ነው። ይሄ ለስማርት ሲቲ ማኔጅመንት በተለይ እኛ ከገባን እና ከተጠቀምንበት አድቫንቴጅ አለ። ምክንያቱም ጎንደርም ከተማ አይደለም፣ ባህር ዳርም ከተማ አይደለም፣ ጅማም ከተማ ገና ነን። ሌት ካመር ስለሆን ቶሎ ብለን ወደ ሞደርኑ መግባት እንችላለን፣ ወደ ግሪኑ ማለት ነው። የጫካ ሳተላይት ሲቲ እንደ መነሻ ቤንችማርክ አድርገን ሌሎቹ ጋር ደግሞ እያስፋፋን እንሄዳለን ማለት ነው። ሆል ኤሪያ ላይ እዚህ የተተከለ ውስጥ የተተከለው ዲዛይን ስለሆነ ነው። በኋላ ስንዞር ግራና ቀኝ አስተውል፣ ወይራ የተከልነው እንደዚህ ነው። አፍተር ይር ዩ ካናት ኢቭን ዎክ ኢን ድፍን ነው የሚሆነው። ኦል ዘ ወይ ተተክሏል እዚህ ላይታ ያለ እና ቢሊየንስ ኦፍ ተተከለ ምናምን ሲባል ሰው ዝም ብሎ የሚያይ አይመስለውም። ግን ትናንትናም በከተማው እንዳያችሁት ኤቭሪ ኮርነር አሉ ነገሮቹ። ግን በደምብ ይሁነኝ ብለህ ስራዬ ብለህ ማየት ይፈልጋል። የት ጋር ምን አለ የሚለውን ካላየህ ያው አይመስልም ቁጥሩ ሲነገር ማለት ነው። አልፎ አልፎ መቀመጫ ቦታዎች አሉ። ሌኮ አካባቢ
የሚቀመጡ ምዝናኑ ሰዎች ሲኖሩ እንደዚህ እንደምታዩት ይሄኛው ሳይሆን ቦታዎች አሉ ወንበሮች ይቀመጣል ሰዎች ተቀምጦ ወተር ሾው ሊያይ ይችላል አምፊ ሊያይ ይችላል ወደዚህ ያለ ቪው ሊያይ ይችላል አያችሁ ወቶቻችን እ? ሰው ስራ ላይ ነው ያለው እንደዚህ ማለት ነው። ሁለት ነገር ነው እዚህ ጋር ልገልጽ የምፈልገው። አንደኛ ሶስተኛው ሌክ ያልኳችሁ ሪዘርቫየሩ እዚህ ጋር ነው ያለው። ይሄ ሪዘርቫየር ነው ቀድም ያልኳችሁ ላይኛው ሌክ አለ አይደል? እዛው ወተርፎል አለ ብያችኋለሁ። ከዛ ደግሞ ሲወርድ እዚህኛው ጋር ይገባል። ልክ እዚህ ጋር ሲገባ ቱቦቹ በቀድም ያልኳችሁ ሲስተም ወስደውት እንደገና ከላይ ያወርዱታል። አንዱ ነገር ይሄ ነው። ሁለተኛው ይሄ ሮክ ጋርደን ነው ቦት ሳይድ ያለው በነገራችን ላይ ሮክ ጋርደኑ ይሄ ሁሉ ድንጋይ የምታዩት ከየቦታው አመጣ ነው ሞላ ነው ሮክ ጋርደን አላማው ምንድነው በአበባና ጫካ የተሞላ ነው አትተያይም ያ ቦታ ይታያል ድንጋይ ድንጋይ ያለበት ቡና ይዘህ ብትቀመጥ ወክም ያረጋው ማያይህም እዚህ ተቀመጠው እዛ ተቀመጠው ማያየው ጫካን ለትውልድ በሚያልፍ መንገድ ካስቀመጥ ነው በኋላ ሰው ሲያይ መቀየሩ አይቀርም ይሄ ሰፋ ሰፋ ያለው ቀደም እንዳልኳችሁ ለምሳሌ ኢቭን ካቢኔ ሃያ ምናምን ነው አለ እዚህ ጋር ወንበር አድርጎ ማታ ላይ ቡና መጠጣት ምናምን ይቻላል እዚህ ጋር እንደዚህ አይነት ነገር ግን ዋናው ወንበሮች ተቀምጠው ሰው ወደዛ እያየ ያ ወተርፎል በሚኖርበት ሰዓት ለማየት ይመቻል ግን ምሳም ግብዣም ሻይ ቡናም ብታረግ አልፎ አልፎ እንደዚህ ትንሽ ሰፋ ሰፋ ያሉ ቦታዎች አሉ እነዚህ ጭራሮ ጭራሮ የመሰሏችሁ በሙሉ ስለተነገጡ ነው እንጂ አሁን ዛፍ በሚይዙበት ሰዓት በሁሉም በዲዛይን ተከለ ስለሆነ እንዳለ ይወጣል ይሄ ፓልም ግን የምታዩት በተለይ ውሃ የሚፈስበት አካባቢ ዝም ብሎ የውሃ ቦታ እንዳይመስል ናቹራል ነገር እንዲሆን ማለት ነው ይሄ ገላጣ አፈር የዛሬ 15 20 ቀን ወር ገደም አይታይ ውሃ ነበር ሲወስደው የሚያደረቀው እዚህ ጋር ነው ያለው ውሃ ወተርፎል ይመጣል እንደምታዩት ወተርፕሩፍ ተደርጎበታል ክላድ ይደረግና በዚህ ውሃ ይወጣል በዚህ ከሞላ በኋላ እንደገና ያርፋል አንተ በብሪጅ ታልፋለህ ማለት ነው ይሄ ብሪጅ ለጎካርትም ይሆናል ጎካርትም ይሄድበታል ተመልከቱ በየመሃሉ ዝም ብሎ ውሃ ብቻ አሁን ይሄ ውሃ ነው ግን የውሃ ፊል እንዳይኖረው እዚህ ጋር ግሪን ነው ሙሉውን ይዛል እዛ ጋር ግሪን ነው እነዚህ የምታዩት አፈር ከዛ የመጣውን እየዛቅን መልሰን ማዳበሪያ እናደርጋለን ማለት ነው አይሄድም ወተርፎል ሲወጣ እንዳለ ይቀራል እዚህ ውስጥ አሁን ፍሬንድሺፕ ጋር ታስተው ወይ መከላከያ ታስተውሱ ኮል በጣም ትናንሽ ናቸው ውሃ የሚፈስባቸው ቦታዎች ውሃውም ሌኩም እንደዚህ አይደለም ያኛ 1.2 ሄክታር ነው ይሄ ከነ ጥጋጥጉ 7 ሄክታር ትላልቁን ፓልም ትናንሹን ዘንባባ ዘን ቆጮውን ፍላወሩን ግራሱን እንዴት የተያያዘ እንደሆነ ለማሰብ ደግሞ ያው እናንተ ፍሬንድሺፕን ስላያችሁ ስለምታውቁት ኢማጂን አርጉ በኋላ የሚፈጠረውን ነገር እዛ ማዶ ሆነን ያየነው አንፊ 3 ሌየር ነው ያለው ይሄኛው የምታዩት አንደኛው ስቴጅ ሌየር ነው የሆነ አክቲቪቲ ይደረግበት ሲላ ሰው የሚቀመጥበታል ከዛ ጫፍ ጀምሮ ታያችኋል እዚህ ጫፍ ድረስ አለ አይደለም ይሄኛው ማንፊ ነው መቀመጫ ነው ይደረደራል ወንበር እዚህ ላይ ወጣቹ ደግሞ ያኛው ማንፊ ነው ይሄ ግራን ሰርክላር አሁን ክሬኑ ካለበት ያልፋል ቁመቱ ለ11 ፎቅ ኖርማል የቤት ጣራ የሲሊንግ ርዝመት ለ11 ፎቅ የሚሆን ግራን ሰርክላር ነው ግን እኛ ጋር ያለው ጂ ፕላስ 3 ብቻ ነው ወርታች ጂ ማይነስ 3 ያለ ላንዳን ሰርቪስ ወላይ ጂ ፕላስ 3 ብቻ ነው ትላልቅ አዳራሽ ትላልቅ ሪሴፕሽን አለው ራሱ ሻንሌዝ የሚባለው ነገር ትላልቅ ሜትር ያለው ዘ ሆል ዲዛይኑ ግራን ሰርክላሉ ስፔስ ሻት ላይታችሁ ከሆነ ስፔስ ሻትል ከሰማይ ላይ መጣ ልክ መሬት ላንድ ስታደርግ ነው ዲዛይኑ ይኸው ግንብ ይሄ የምታየው ግንብ በሙሉ እዚህ ጋር ያልቃል ምንም አይነት ምሰሶ የለውም ቤቱ እንደዚህ ያለ ነው ምሰሶ የሚባል የለም ክፍት ነው እና ለፈለከው ነገር አንተ ታደርገዋለህና በጣም ትልቅ ወድላይም ትልቅ ወደ ውስጥም ትልቅ ስለሆነ እዚህ ጋር ነው ስብሰባ የሚደረገው ሪሴፕሽን ባይላተራል
እንድታስተውሉ ፈልገው ነገር ያለንበት ሌቭል ለግራንድ ሰርክሉ የመጀመሪያው ፍሎር በታች ነው ለግራንድ ሰርክሉ አሁን ያለንበት ቦታ አሁን እዚህ ቦታ ግራንድ ሰርክሉ እዚያ አካባቢ ነው የመጀመሪያው ፍሎሩ ራሱ ያለው ከዛ በኋላ 11 ሜትር አለ እዛ በመንነበት ሰዓት 360 ዲግሪ ከተማውን ነው ያለው በኋላም ታያላችሁ ቢያንስ 100ውን ካንድ አመት በኋላ ሜን ስራውም ያልቃል ማለት ከባሉ ስራ ፋውንዴሽን ነው ከፋውንዴሽን በኋላ እንዳልኳችሁ ምሰሶ የለው ብረት ይገጠማል መስታወትም ይደረጋል ላይ ሶላር ሲስተም ነው ምንድነው አላማው ካላችሁኝ የዛሬ 50 አመት ወይም 100 አመት ልጆቻችን ህንጻውን ካዩ በኋላ ይሄ አይቀረባ ማውን አፍታም ነኝ ላፍርሰው ማለት እንዳይችሉ ነው ይሰራው በዛ ዲዛይኑ በጣም ጥሩ ነው ጫካን ይዛይ 3 አመት ከዛሬ ጀምሮ ጫካን መስራት አቆመናል ብለን ብናውጅ ጫካን ያቆመ መንግስት አልፈልግ ብሎ ይሰለፋል ሰው አሁን ጫካ እንደሰደበው ማቆም አትችልም ልክ እንደ ህዳሴ ጫርሰው ለምን ነው ካማስ በኋላን ከፍቷልኛል ጉብኝት ካየው በኋላ ይሄ ህልም እንዲቆም ይፈልግ ኢትዮጵያ የለም አሁን የወቀሰውን ያህል በኋላ ደግሞ ዋና ጋርዲያን ሆኖ ይጠብቀዋል ማለት ነው ጋርዲያን እንዲሆን የምታደርገው ግን ምርጥ ስራ ሰርተ በማሳየት ነው ደህና ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነሽ? ደህና ስለ ጌታዬ? ደህና ነህ? ስራ እንዴት ነው? የበረታችሁ ነው? በርቱ። እንደምታዩት ሊትራሊ ጥቅጥቅ ያለ ዛፍ ተከላ ነው የተካሄደው። በመሃል በምትሄዱበት ሰዓት ከአስፋልቱ ውጭ ሌፍት ኤንድ ራይት ከጫካ የሚለውን ስም በትክክል ነው የምታይበት። ትላልቅ ድንጋይ ክምር የምታይባቸው ዝናብ በሚዘንብበት ሰዓት ሰፋፊ ጎርፍ ይመስል ነገር ያለባቸው ብዙ ቱቦዎች አሉ። ከዛ ይመጣል፣ ከዚህ ይመጣል፣ ከየቦታው እዚህ ከገባ በኋላ በዚህ ውስጥ አድርጎ ወደሚሄደው ይሄዳል። ይሄ ቦታ የዛሬ አመት ገደማ ብትመጡ ድንጋዩና ምናምኑ በፍጹም ዛፍ ሊተከል የሚታሰበት አይመስልም። አሸዋማ ነው፣ አፈር እየተሞላ ሳር ተተከለ፣ ዛፍ ሆነ። ሳሩ ከፍ ሲል አላለም ወክም አይደረግበት ነገር ይሆናል። ከዛ ደግሞ ጫካ ይሆናል ማለት ባይዘይ ጫካ ከጧት እስከ ማታ ያንዳንዷን ቦታን ልክ እንደዚህ እንገውኝ መጫወት አንችልም። በጣም ከባድ ነው። ይሄ አፈር ይሄ ታችዋል ሄዲንጋይ የዛሬ 5 10 አመት ይሄ ድንጋይ ይታይም አፈር ነበርኩ። ሲሄድ ድንጋይ ወጣ አይደለም። ይሄ ድንጋይ ተመልሶ አፈር ለመስራት በሳይንቲፊካሊ ሚሊየን ይርስ ይፈልጋል። ዝም ብሎ ዛሬ ሉዝ አድርገ ነገ የምታገኘው ነገር አይደለም። በጣም መጠበቅ ያለበት ሀብት አንዱ አፈር ነው፣ ሁለተኛው ውሃ ነው። ይሄ ስካይ ቪው ሬስቶራንት ይባላል። መሪዎቻችንን የቀደመው ቦታ ካስኩ ከሰበሰበን ምን ካልን በኋላ ስካይ ቪው እና ግራንድ ሰርክል ፕላዛው የተገናኘ ነው። በወክ ውስጥ እዚህ ጫካ ውስጥ ወክ ያክ ማለት ይችላል። በመኪና ከፈለክም እንደዚሁ ማለት ነው። ይሄ ነገር ከተጀመረበት አሁን የደረሰበት ቦታ ማክሲመም 4 ወር የፈጀበት ይሄ የምታዩት አልቋል። መስታወት ብቻ ነው የቀረ። ሶፍመር ይሄ ድንጋዩ እዛ ያለው ራሱ የኬቭ አጥቃይ ድንጋዩ ይሄ ንጫጭ የምታዩት ድንጋይ ነው እዛ ያለው። እና ቅድም ከቻይና እናምጣ አልኳችሁን ድንጋይ ከምናመጣ የሶፍመሩን ሞክ ብላ መተን ነበር። የሶፍመሩ ለእነዚህ ለግድግዳ ለውበት ላለው ቦታ እንጂ መኪና የሚሄድበት ከሆነ መፈረካከስ ነገር አለ፣ ውሃ ይፈልጋል። በዛ ምክንያት እዚህ ጋር እንሞክራልና ሰራን። ተመልከቱት፣ ይሄን አርት ነው ይመስለው። ድንጋዩን ተመልከቱ፣ ሲምለስ ነው፣ አርክ ነው፣ ምትከርብ ነው እንትኑ። በጣም ከባድ ነው ባይዘው አርኩን በድንጋይ እንደዚህ ልክ እንደ መስታወት ነገር መግጠም። ሙሉዋን ገጥም አድርጓል። ይሄ ብሪጅ የከተማውን ግማሽ አካል ያሳየናል። የከተማውን ግማሽ አካል ብቻ ሳይሆን ምን እየተካሄደ ነው አዲስ አበባ ውስጥ የሚለውን በጣም ብዙ አያውቅም። በግንባታም ለምሳሌ ምን አይነት ስራዎች እንዳሉ ለማየት ከ
كف ያለ ቦታ ካላገኘ በስተቀር አይመች ስማ ይስማል ድምጽ ማይቆፈ ነገር አስማም ከተማ ውስጥ አሁን ባጭሩ ነግራችሁን ፈልገው ቀድም ዊንዶውስ ኦፍ አፍሪካ ተዝላችኋል ወደ ውስጥ ወንከቱት አያችሁ ቦታው ወደዚህ ደግሞ ስታዲየም አልኳችኋል ተመከቱ እንዳለ ስታዲየሙ ከዛ ያዙና ልክ እንደመጣችሁ የአደባባይ ይፈርሳል አልኳችሁ ታያችኋል ከቦሌ ጀምሮ ዩኒፎርም ላይት ምናም የሚታይ መብራት ይመጣ መስመሩ ይዞ ማታ ስትቀመጥ እዚ በላይቱ የከተማው እንደተጠበቀ ሆኖ የኛ መስመር ግን እንዳለ መስመሩ ይታያል ማለት ነው ዚጋም ፊያለች ለምሳሌ ጥቂት ሰው ከሆነ እዚች ጋር ሙዚቃ ባህል አርገን እንቀመጥ እንችላለን ያን ፒያሳው እንዳልኳችሁ ኢትዮጵያ ጎጆ ነው ኢትዮጵያ እንጀራ ነው ኢትዮጵያ መሶብ ነው ኢትዮጵያ ሰርክል ነው ሰርክል ኢኳሊቲ ማን ነው አብሶሉት ዲሞክራሲ ያለው ሰርክል ውስጥ ነው ሃይራርኪያል ከሆነና ይሄ ስቴጅ ያለው ከሆነ እንትን ላይነታች ከሆነ ወይም ጎንና ጎን ከሆነ አባውንበር የሚባለው ይለያል ማለት ነው ይሄ እዚህ ውስጥ ልክ እንደምታዩት በድንጋይ ተሰርቶ ሙሉ በሙሉ ግሪን ነው አውሮፕላን ሲነሳም ሲያርፍ የሚታያል ኳስ ሜዳውም በደንብ ይታያል ዘሆል ነገሩም ይታዩ በዚህ ሳይድ ያለው ለገጣፎ ቆይ ፈጬ ምናምን ነው ወደ ሜክሲኮ ደሞ ይዳም ወደዛ እዚህ ጋር ይወላችሁ ያ ይታያችሁ ተራራ ኤግዛክትሊ መናገሻ ማርያም ማለት እሱ ነው መናገሻ ማርያም ቸርች ያለችበት ይሄ ይታያችኋል ተራራው ሱባሱ ነው ያ ከሰበት አልፎ ያለው ፍሪ ነው ያ እንትን ነው የረር ነው ይታያችኋል ሁሉም ኢትዮጵያ ውስጥ ያሉት አዲስ አበባ ዙሪያ ያሉት ተራሮች እዚህ ጋር አሉ። ራስ የጫካ ዲዛይን ታስተውሱ ከሆነ በቪዲዮ ላይ በላይን ሱባ የረር ትዝላችኋል እነሱን ያገናኘ ነው። አሁን አዘ ሚኒስተርስ እንድታስቡን ፈልገው ነገር ይሄንን ተራራና ያኛውን ተራራ ብናገናኝ ያኛውን ተራራና ያኛውን ብናገናኝ ያናውና ያኛውን ብናገናኝ ሌላ 10 ሚሊዮን ሰው አንይዝም። እኛ ቦታ የሚያስጨንቀን ሰዎች አይደለም። እኛ ያጣነው ሐሳብ ነው። ከዚህ ቀጥሎ እንድናይ የሚፈልገው አንዱ ኢንትረስቲንግ ስራ የተጎረዱ ቦታዎች ላንድስኬፒንግ ስራ ነው። እኛ ላንድስኬፓችን ተራራማ ስለሆነ ሲቆረጥ ያንን ተራራ በምንድን ነው ግሪን የምናደርገው? ገጣባሱ ያስጠላል። ኤቭሪዌር እኛ ፕሮጀክት ላይ ስታዩ ችግር አለ። እና ጨነቅ ነበረ። እንደዚህ ዝቅ ያለውን እንደምንም ብለ አፈር ሞልተ ታረጋለ። ግን እንደ ቅድሙ ያለ የተቆረጠ ተራራ ሲው ያስቸግራል። አጋጣሚ ወንጪ ፕሮጀክት ላይ አንድ ልጅ አገኘ እና አመጣን አሁን ካመጣነው 3 ሳምንት ነው ከመጣ ማታም ይሰራል በ3 ሳምንት ውስጥ የሆነ ተጓራሩ ተራራዎች ሳምፕል አሳየን ብለ ነው የሰራው ስለ ነገር ልክ እንደዚህ አይነት ተራማ ቦታዎች አሁን ልጁ በሚሰራው ፎርማት ይሸፈናሉ በዚህ ሳይ በሙሉ ተፈት አፕል ነው ሚታያችሁ ከሆነ አፕል ተተክሏል እንዳለ ቅጠል ቅጠል ተናንሽ የምታዩት ካለ ማለት ነው። የዛሬ አመት ሁለት አመት አፕሉ ከፍ ይላል። በዚህ ጋር ደግሞ የሱ ስራ ይሰራል። ይወላችሁ ያያችሁ ነው። መጀመሪያ ድንጋዩ ትንሽ ይቆፈራል እና እንጨት ይገባበታል። ከዛ ሜሽ ይደረግና ሜሹ ላይ አፈር ይረጫል። አፈሩ ዋና አላማው ዳገቱን ልክ ትክክለኛ እንዲያስመስለው ማለት ነው። ከዛ የተከለውን ታዩታላችሁ ታች። ይሄ ሰሜን አካባቢ ያሉን ዳገታማ ቦታዎች ከሆኑ ጊዜ በኋላ ዚያውን 203 ይጠጋሉ ግን 10000 20000 ሰው ካለማመድን በኋላ ይሄ የኛ ብራንድ ነው የሚሆነው ሎካል ነው 100% ኮንሰፕቱ ማስተላሉ ይሄን ያሰፋን ተራሮቻችን ይሸፈን ከሄድን ያው ገንዘብ ነው የምጣስባችሁ ማለት ነው ሌላ አገር ሄደን የምንሰራው የኛ ብራንድ ነው ይሄ ከዚህ ጀምራችሁ ይሄ ጀምሮ ምታዩት አፈር ሳር አንድ ቅጠል ያ 3 ሳምንት አልነበረም አንድ ቅጠል
ሳሩን ተክሎ ሳር ተካክሎ ይለያል ጥዱን ተክሎ ታቻው አውቀ ይበኩል ከላይ ጀምሮ ሳሩም ጥዱም የምታዩት በሙሉ በሶስት አመት ያለበት ቀደም አፈር ተሞላ አይደለም አፈሩ ጋር ሜሻል አይደለም ከሜሹ በኋላ ልክ እንደዚህ አይነት ግሪን ነገር የሚይዘዋል አፈሩ እሱ እየተበሳ እየተበሳ ሳር ተተከለ ከውስጥ ያለው አፈራው ውሃ እየጠጣ እየጠጣ በሄደ ቁጥር የተያያዘው ነገር ነው ይወጣል እንጂ እዚህ ውስጥ ግሪን የምታዩት ነገር ካለ መጀመሪያ ተቆፈረ ከዛ ሽቦ አለ ሜሹ አፈር ተሞላ ከዛ ግሪን ነገር አለ ከዛ ሳሩ አለ ይሄን ያለበሱት ያው ሳሩ እንዲወጣ ነው አሁን ከ15 ቀን በኋላ መጣ ምንጣፍ ታያለ ማለት ነው እዚህ ጋር ለምሳሌ የዛይ ሳምንት ምንም አልነበረም የዛይ ሳምንት ባዶ አፈር ነው ከተለያየ ቦታ ሳሩን አመጣው ደርድሎት ማዳበሪያ አርጎ አጣጥቶ በሳምንት ውስጥ ልክ የሆነ ወረቀ ያመስልም ካንድ ወር በኋላ ነው ብታየው በቃ ሲታጨድ የለም ማለት ነው እንግዲህ ቀደም ያልኳችሁ ከቀድሙ ጌት ሙሉ በሙሉ እንደዚህ ነው የሚሆነው ከጌት ጀምሮ ሰውየው በጋሪ በፈረስ ይሄ ሁሉ ያሳየው ጌት ጋር ያምራል ብያችኋለሁ ከዛ ወርዶ በፈረስ ላይ ይሄን ይያየ መጥቶ ለካራውን ሲደርስ አለ ሰውየው ይሄ ድልድይ የምታዩት ከሆነ የባህር ዳር ድልድይ አይነት ስታይል ነው ከተወሰነ ጊዜ በኋላ መብራት አለው ድልድዩ ላይቱ ራሱ ብሪጆቹ ትንሽ ግሬስፉል ለማድረግ ነው ይሄ ሄዶ የቀድሞ ጌት ነው የሚገባው ይሄ ሁሉ ዛፍ ነበር ባይ ዘ ወይ እና መንገድ ሲሰሩ ቆርጠው ቆርጠው እንዴት ልብ የሚያመስላችሁ ያለ መሰለ ጫካ እንደዚህ ሆኖ ይሁት እዚህ ጋር አንድ ተስፋን ሲቆርጠኝ ይሄ ነበር መንገድ ተሰራሽ ይሄ ምን አረጋዋለሁ እስቲዩት ከተማ ውስጥ መገናኛ ቀደም መንገድ ምታዝ ይሄን እኮ በጣም ነው የሚያስጠላው ከርቀት ራሱ አሁን ግን ከሁለት ወር በኋላ ጫጭ እዛ ሆነ ሳር ነው አታገኘው ማለት ወይ አባ ነው ወይ ሳር ነው በአሁኑ በተጀመረው አሰራር ስርዓት ይሄ ከተማ ወደዚህ ደግሞ አሁን ይሄን ግሪን አድርገን ዛፎቹን ሙልት ካደረግን በኋላ የመጣው እንግዳ ደግሞ ገጠር ነው የሰሩት እንዳይለን ይሄ ከተማ ይጨበጣል በእጃችን ይሄ ሁሉ ዛፍ እንዴት ከተማው ሰሩት ነው የሚለው እንጂ ወጣ ብለው ካንትሪ ሳይድ ሄደው ሰሩ አይልም መቼም ያው ቅርብ ስለሆነ ዛፍም አለ ከተማውን በቅርበት ይታያል ይሄ መንገድ የምታዩት ቀድም ያየነው መንገድ የመገናኛው ሃይዌይ የመገናኛውን ሃይዌይና የሳውዝና ዌስት ጌት ሃይዌይ የሚያገናኝ ነው ይሄ መንገድ ተጨማሪ ማለት ነው የዛሬ ሃያ ቀን ብትመጡ ገደል ነው ይሄ ይሄ የምታዩ ወደ 10 ሜትር 8 ሜትር ተኮንክሪት ተሞልቶ የተሞላ ነው የታያችሁ ይሄ ገደል በኮንክሪት ተሞልቶ እንደዚህ ተሞላ ማለት ነው እንጂ አይ እንዲህ መሆን የሚችል ነበርም አንድ ሁለተኛ ቀድም ረሳውኝ በመገናኛ ስለመጣ ኦሪጅናል መንገድ ዲዛይኑ ላይ እናታችን ለሚሰራው ኢትዮጵያ ውስጥ ይሄ እንደዚህ የሚያርጉት መንገድ እንደዛ ነበር አይቻልም ብለን እንደዛ አይቻልም ኮንክሪት አርጉና ሙሉትና ቀጥ አርጉት ምክንያቱም በጣም ነው የመንገዱን ውበት የሚገለው ቀድም ያልኳችሁ ማለት ችግር ያመጣል አሁን ዲሰርቶ የሞሉት ነው ቀጥ ያለ ይሆናል ማለት ነው ለኢንቫይሮንመንትም ጠቃሚ ነው መንገዱም ሲምለስ ይሆናል ውጭ ሀገር ብዙ ስትወጡ እንደዚህ የለም ቀጥ ያለ ነው ወይ ተራራ ኮል ይቀዳሉ ድልድይ ኮል እንዲያረጋሉ እኛ ጋር ግን ያለ ላለማድረግ ሲባል ትንሽ ችግር ነበር አሁን እዚህ ጋር አፕላይ አድርገናል ይሄ በሙሉ ወጣ ይሄ ቲዩ ኮንክሪቱ አያችሁት እንዲህ ተሞልቶ አፈሩ የሚሞላው እዛ ጋር ዋና ነገር እንድታዩልኝ እንፈልገው በዚህኛው ጌት ሲወጣ አያችሁት የንዛፍ ትራፊክ ሲኖር ነው እንጂ እዚህ መንገድ ውበቱ ማይታያችሁ አሁን ይወላችሁ ሰፊም ነው ይሄም ዛፍ እያደገ ነው የሚሄደው ኤምባሲዎች ናቸው ከዚህ ጀምሮ ኦል ዘ ዌይ እስከ ጌቱ ግሪን ነው ግን እዚህ ጋር መንገዱም ዛፉም
ተጨማሪ የሚሰሩ ስራዎች ቢኖሩም በቀላሉ ማንንም ሰው ቢሆን ቀድም በመገናኛ በኩል እንዳየነው አይነት ፊሊንግ እንደያዘ 4 ኪሎ ጋር ይገባል። ከ4 ኪሎ በኋላ ያለው ያው መጣቆስ ነው ተሰርቷል ማለት ነው። እዚህ ማለም ይቀረን ልክ እንዳዋሬው አንድ 10 ህንጻ ማክሲሙም 10 ህንጻ ፈረስ አለፍ ፈረስ አለፍ አርገን ብንሰራ ብንሰበስበው ያልቃል። ይሄ መንገድ እዚህ ከደረሰ በኋላ ሲቪላር ሃይዌይ ወደዛ ይቀጥላል ወደ ቤላ መሄድ በዚህ ያለን ተጀምሯል ነው ኮንሰፕቱ። ከዚህ ውጭ 4 ኪሎም ሃይዌይ ነው ወደ 6 ኪሎም ሃይዌይ ነው። ቀድም ከኤርፖርት ጀምረን እስካሁን ግን ነው ቢያንስ 4 ሌን ነው ትናንት እንዳየ ነው ማለት ነው። የሚቀረው የተሰገሰጉትን ሻቢ ቤቶች እያፈረስን ሃውሲንግ ላይ እየሰራን ግሪን ላይ እየሰራን ከቀጠል አብዛኛው የአዲስ አበባ ቦታዎች ከኢንፍራስትራክቸር አንፃር በፎር ሌን ሃይዌይ በሚስል መንገድ የተገናኘ መሆን ኦልሞስት ችሏል ማለት ነው። አሜሪካም አውሮፓ እንኳን ጠባብ ነው። አሜሪካ አብዛኛው ቢበዛ 4 5 ሌን ነው። ቻይና ነው አንድ አንዴ ሰፋ ብሎ 6 7 የምታዩት እንጂ በምዕራቡ ዓለም ከዚህ በላይ ሰፊ መንገድ ብዙ የለም። ያን ሚት ለማድረግ ግን የሚቀረ ምንድነው ግሬ ላይ ኮንክሪት ኮብልስቶን እንደዛ ሳይሆን ግሬ ላይ ዛፍ ልክ እንደዚህ እንደምታዩት በየቦታው ዛፍ ካለ ወኮል ከተሰራ አጥሩ ክፍት ክፍት ከሆነ ምናስበው ውበት በቀላሉ ይመጣል።